እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ አዎ ወይም አይደለም የሚል አስደናቂ ፕሮግራም አዘጋጅተናል። በዛሬ ፕሮግራም እየተዝናናችሁ ቁም ነገር እንደምታገኙ አልጠራጠርም። አብራችሁን ቆዩ። በቅድሚያ ስማችሁን አስተዋውቁ። እኔ አሌክስ እባላለሁ። ሰላም ከትንቢተ ዮናስ ቀደም ብሎ ያለው መጽሐፍ ትንቢተ አብድዩ ነው። አዎ ወይስ አይደለም? አይደለም። እሰለስ እስቲ ቼክ አርጉ። ከትንቢተ ዮናስ ቀደም ብሎ ያለው መጽሐፍ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል የሚል ጥቅስ ያለው በምሳሌ ምዕራፍ 19 ቁጥር 23 ላይ ነው። አዎ ወይስ አይደለም? እስቲ ምሳሌ ምዕራፍ 19 ቁጥር 23 ምሳሌ 19 19 ቁጥር 23 እሺ። እግዚአብሔር መፍራት ወደ ሕይወት ያመራል የሚያፈራው። አዎ ያለሰው አግኝቷል። በልቤ ጽላት ላይ ያረፈው ፍቅርህ ይቀሰቅሰኛል ሁሌ እንዳመልክ የሚል ግጥም ያለው መዝሙር ዘማሪው በረከት ተስፋዬ ነው። አዎ ወይስ አይደለም? የኤፌሶ መልእክት ምዕራፍ 1 24 ቁጥሮች አሉት። ኤፌሶን ምዕራፍ 1 24 ቁጥሮች አሉት። አዎ ወይስ አይደለም? እስቲ ቼክ። ኤፌሶ ምዕራፍ 1 24 ነው። ስንት? 22 ስንት ነው ያለው? 24 ነው ያለው። መጽሐፈ ዕዝራ 10 ምዕራፎች አሉት። አዎ ወይስ አይደለም? እስቲ መጽሐፈ ዕዝራ በዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም ለአዳምና ለምስቱ የቁርበትን ልብስ አደረገላቸው አለበሳቸውም ይላል። አዎ ወይስ አይደለም? እስቲ ዘፍጥረት ምዕራፍ 3 22 ዘፍጥረት ምዕራፍ 3 22 እሺ። እግዚአብሔር አምላክ አለ፣ እነሆ አዳም መልካምን ክፉን ለማ አይደለም አንዳቸዋል። በመጨረሻም ጨዋታውን እንዴት አያችሁት? ያ አሪፍ ጥያቄ ነው። ማለት ስለ ባይብል ያለን ነገር ወይም እውቀት በደንብ እንድንረዳ ራሳችን ደግሞ የት እንድንገኝ እንድናውቅ በጣም ደስ የሚል ጥያቄ ነው። ታንክ ዩ ማለት ፈልጋለሁ። አሪፍ ነበር ጥያቄዎቹ። ብዙ ነገር ተምረናል። አይደለም አዎ በመሆን ነገር አሪፍ ነበር።